የሴት ልጅ የሚፈሳት ደም ሶስት አይነቶች ናቸው። አንደኛው የወር አበባው ደም የሆነ እድሜ ክልል ላይ ከደረሰች አንስታ እስከ ሆነ እድሜ ክልል ድረስ የሚቀጥል የወር አበባ ደም ይሄ ደም الحيض ይባላል። ሁለተኛው ደም ደግሞ ደም النفاስ አርግዛ መውለድ ጋራ የተያዘ ደም ይሄ የወሊድ ደም ተብሎ ደም النفاስ ይባላል። የራሳቸው የራሳቸው ህግ አላቸው። ሶስተኛው ደግሞ አንዳንድ ሴቶች ከጤና ጉድለት ደማቸው የማይቆምላቸው የወር አበባ አይደለም የወሊድ ደም አይደለም የበሽታ ደም የሚባለው ይሄ ነው። ፋጢማ ቢንት አቢ ሁበይሽ ያጋጠማት ይሄ ነው እና ለነብዩ አለይሂ ሰላቱ ወሰለም መጣ ምን አለቻቸው? እኔ ሁል ጊዜ ደም ይመታኛል አልጸዳም ምን ይሻለኛል? ሌላውን ነገር በሙሉ እንደ ሁኔታው ማድረግ ይቻላል የሶላት ነገር አሳስቦኛልና ሐይድ ስትሆኑ አትስገዱ የሚለው አዋጅ እኔን ይመለከታል እና ሶላት ልተው ሁል ጊዜ እኮ ላትሰግድ ነው ማለት ነው። فقال رسول الله صلى الله عليه وسلم لا እንዴት ነው የምትተዩ? لا تدع الصلاة ሶላት እንዳትተያሉ እና ምን ይሻላል? انما ذلك او انما ذلك يا دمكو انتين يمتاش على دم ويم انما ذلك يهش يهدمش يدم سر لا يتفطر بشتا مكنيات يهونو دم نو انجي يمحصن دم ايدلم يا صلاه يمياستو يورا بابا ايدلم مالوات. فاذا اقبلت حيضتك يورا باباش غيزي سيمتا انغدي يورا باباش سيمتا معنات ادميوان مولو دم متاي سيت يورا بابا مچ اندميمتا اتاقوم كبشتا كما يازو بفيت لمد كالات يان لمدون ازيا قلاي لمثالي ورو بغبا ب 25 قنو اسك 30 كهونه ينبرو غيزي بيورو ك 25 اسك 30 حيدي نو بلا راسوان اسامنا تتوالچ معناتنو. فاذا اقبلت حيضتك حيضش سيمتا يورا باباو قني سيمتا فدع الصلاة صلاة يزاق زيتها. وإذا أدبرت ستة سهد دم فاغسلي عنك الدم دم شنت أبينا ثم صلي كذي سقجي كذي يهن يو دم استعدى ثم توضئي لكل صلاة ليان داندو صلاة وضوء أدرقي وضوء بيتشا دمونس دمونم ما سوى قدال لبش إنا كذي أبوها لا وضوء أدرقش زهر صلاة ندقبا وضوء أدرقش إيه سقجش يالا بفس تقري اللو የሚነካው ሰውነትም የሚነካው መስገጃም የሚነካሽ ልብስም ከጥንቃቄ ጉድለት እንዳይሆን ነው እንጂ ምትቺውን ይሃል አድርገሽ ከዚያ በኋላ ቢነካ ቢፈስ ችግር የለውም። ለምሳሌ አሁን አልহামዱሊላህ ያው ለሁሉም ይሳካል ባንልም መከላከያዎች አሉ። ሐፋዛ አርጎ ተጣጥቦ አዲስ አርጎ ገብቶ በሶላት ውስጥ ቢፈስና ሱጋ ቢሆን ችግር የለውም። ውዱ አትፈችም ውዱ አስፈታም ይሄደም ምክንያቱም የበሽታ ደም ነው አይቆምም። የነካውን ነገር ግን ማስወገድ ይገድል። ሶላት ላይ ሆነሽ ቢመጣ ሶላት ያ ወቅት እስካልወጣ ድረስ የትኛውም የሶላት አይነት ልሰግጂ ትቻለሽ። በዙር ሰዓት ላይ አንድ ጊዜ ውዱእ ታደረግሽ ችግር የለውም። حتى يجي ذلك الوقت ያ የወር አበባው ጊዜ እስከሚመጣ ድረስ በየሶላቱ ውዱእ ያደረግሽ ቀጥይ።